ሻሎም ሻሎም፣ በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? የእግዚአብሔር ቅዱሳን በዓለም ሁሉ ላይ ያላችሁ የምስጢር የአገልጋይ ምስጢር ቤተሰቦች በጌታ በኢየሱስ ክርስቶስም ኢትዮጵያን፣ ኤርትራውያን ሰላማችሁ በክርስቶስ የበዛ ይሁን። እንደምን አላችሁ? ሁሉ ሰላም፣ ሁሉ በጎ ነው ወይ? ከዚህ ደቂቃ ጀምሮ የኔና የእናንተን ሕይወት ሰርቶ ዘይማሪታ እየሰጠን በደሙ የሸፈነን መልካሙን ነገር እያሰራን ሕያው የሆነው ዘላለማዊ የእግዚአብሔር ስም ለዘላለም ከፍ በል። ትናንትም የነበረ ዛሬም ደግሞ ያለ አብሮ ሁል ጊዜ የእኛን ችግር የእኛን መልካም ነገሮችን ሊያደርግ በአጠገባችን የማይለይ ሁል ጊዜ ከእኛ ጋር አብሮ ያለው የእግዚአብሔር ስም ለዘላለም ከፍ በል። ሃሌሉያ። በዓለም ዙሪያ ያላችሁ ቅዱሳን ዛሬም ኢየሱስ ክርስቶስ ድንቅ ሰዓትና ድንቅ ጊዜ ሰጥቶናል። ጌታን እናመልካለን፣ ጌታን ከፍ እናደርጋለን። ቃሉን የሰጠ እግዚአብሔር ይባረክ በኢየሱስ ክርስቶስ ስም። የፔጅ ምደርሳችሁ በጌታ በኢየሱስ ስም ሰብስክራይብ እና ላይክ ሼር በማድረግ በብዙ ፕላትፎርም ላይ ሼር በማድረግ ቤተሰብ እንድትሆኑ በኢየሱስ ፍቅር እለምናችኋለሁ። ሰላማችሁ በክርስቶስ ይብዛ። ዛሬም ኢየሱስ ድንቅ ሰዓት ድንቅ ጊዜ ሰጥቶናል። ቃሉን እንሰማለን። በኢየሱስ ስም ጸልያለሁ። ቅዱስ የዘላለም አምላክ እግዚአብሔር ሆይ በዚህ ሰዓት ክብር ላንተ ይሁን። አባት ሆይ የማይቻለውን ነገር ሁሉ አስችለ ይህን ሰዓት አድርሳል። ስምህ ይባረክ። ሰሞኑን ባለን ሰውም ጸሎታችን ላይ ታምራት እያደረግ ስላለ ተባረክ። ክብር ለአንተ ይሁን። እግዚአብሔር ሆይ ለሰጣው መልእክት ሁላችን አንተን ፊት እንድናይ እግዚአብሔር ድንቅን በመስራት የታወቀ ጌታ በእኛው ስላለ ክብር ለአንተ ይሁን። ከዚህም ደቂቃ ጀምሮ አንተ አገልግል፣ አንተ የምታደርገውን አድርግ። ለእያንዳንዱ አንተ እንዳላወቁ ልቦች በኢየሱስ ስም ሰማይ ይከፈት። ክብር ለአንተ ይሁን እግዚአብሔር። ይችን ምድር ለክብር ስትል አንተ ጠቅልላት። መንፈስ ቅዱስ በእኛና በነገሮቻችን ላይ ተገለጥ። ክፉ መንፈስ ይሰበር። አባቶ ይሄ ቃል ከሰማይ እንዳይመጣ የሚገዳደሩ ይውደቁ። ልጆችን ወደ ጉያህ አንተ አስገባ። ስለምትወደን ተባረከን። ወዳለን በምትወደው ልጅ ኢየሱስ ስም አሜን። ሃሌሉያ። ኢየሱስ ይባረክ። ብዙ አምልኮ ብዙ ምስጋና ለኢየሱስ ይሁን። ክብር ለኢየሱስ ብቻ ይሁን። ሃሌሉያ። በኢየሱስ ስም ቃሉን አነባለሁ። ዮሐንስ ራእይ ምዕራፍ አራት ከቁጥር አንድ ያለውን ቃል አነባለሁ። በኢየሱስ ክርስቶስ ስም ክብር ለኢየሱስ ይሁን። ከዚህም በኋላ አየው፣ እነሆ በሰማይ የተከፈተ ደጅ፣ እንደ መለከትም ሆኖ ስናገረኝ የሰማሁት ፊተኛውም ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳያለሁ አለ። ሃሌሉያ። ለማን ነው ምለው? ለዚህ ለባለራእዩ ለዮሐንስ እግዚአብሔር ልጅ ኢየሱስ እየተናገረ ነው። ክብር ለኢየሱስ ክርስቶስ ይሁን። አሜን። ወዲያውም በመንፈስ ነበር፣ እነሆም ዙፋኑ በሰማይ ቆሟል፣ በዙፋኑም ላይ ተቀምጬ ነበር። ተቀምጦም የነበረው በመልአኩ የኢያስጶዲንያ የሰርዲዮን እንቁ ይመስል ነበር። በመልአኩ መርገድን የመሰለ ቀስት ዳመና በዙፋኑ ዙሪያ ነበረ። በዙፋኑም ዙሪያ 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሶ በራሳቸውም የወርቅ አክሊል ደፍቶ 24ቱ ሽማግሌዎች ተቀምጦ ነበር። በዙፋኑም መብረቅና ድምፅ ነጎድጓድም ይወጣል። በዙፋኑም ፊት 7 የእሳት መብረቶች ይበሩ ነበር። እነርሱም 7 የእግዚአብሔር መናፍስት ናቸው። በዙፋኑ ፊት ብርሌ የሚመስል የብርጭቆ ባህር ነበር። በዙፋኑ መካከል በዙፋኑ ዙሪያ በፊትም በኋላም አይኖቹ የሞሏቸው 4 እንስሶች ነበሩ ይላል። ሃሌሉያ። ፊተኛውም እንስሳ አንበሳ ይመስል፣ ሁለተኛው እንስሳ ደግሞ ጥጃ ይመስል፣ ሶስተኛውም እንስሳ እንደ ሰው ፊት ነበር። አራተኛውም እንስሳ የሚበረው ንስር ይመስል ነበር። 4ቱም እንስሶች እያንዳንዳቸው 6 ክንፎች አሉት። በዙሪያቸውም በውስጣቸውም አይኖች ሞልቶባቸዋል። ቅዱስ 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 የነበረውና ያለ የሚመጣውም ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። ሃሌሉያ። ምን እያሉ? ቅዱስ ቅዱስ እያሉ። ከላይ ሁላችን ስለምናቅ ነው ምንባቡ ነው ያነበብኳችሁ። እስከዚህ ሰዓት ኢየሱስ ክርስቶስ ፊት ምን እያሉ? ቅዱስ
ቅዱስ ቅዱስ ይላል። ቀንና ሌሊት ያመሰገኑ ይህንን ቅዱስ የሆነውን የእግዚአብሔርን ልጅ የሰውን ልጅ የሚመስለውን ኃያሉን የእግዚአብሔርን ልጅ ኢየሱስን ያመልኩ ነበር። እነዛ ሽማግሌዎች አሉ፣ እነዛ ንስሮች አሉ፣ እነዚህ መልክ ያላቸው ሁሉም መላእክቶች አሉ፣ ክንፍ ያላቸው አሉ። ኢየሱስ ጌታ ነው። እዚህ ቦታ እግዚአብሔር ቃል ስናገር ክንፍ እንዳለው ይናገራል። ኢየሱስ ክንፍ እንዳለው ይናገራል። መላእክቶች እያመለኩ በፊቱ ምን ይላሉ? ቅዱስ ይላሉ። ቅዱስ ብሎ ተነስቶ ሲያዩትም ደግሞ ቅዱስ ነውና ያለና የነበረ ዛሬ የእግዚአብሔር ልጅ ዘላለማዊ ነው። ዘላለማዊ ብርሃን ነው። የማይጠፋ ብርሃን ነው። የማይለይ ብርሃን ነው። የሆነ ነገር አግኝተን የሆነ ብዙ ነገር አግኝተን በቤታችን ላይ አንድ ቢበዛ ቢበዛ አንድ ዓመት ልንጠቀም እንችላለን። ሁለተኛ ዓመት ግን ልናየው ወይንም የሆነ በቃ እያለቀብን እንደሆነ ይሰማናል። የኢየሱስ ኃይል የኢየሱስ ፍቅር የተረከበ ሰው የኢየሱስን ብርሃን የተሸከመ እለት ምን ይውላል? ያው ይህን የተሸከመ እስትንፋሱ ያለ ሁሉ ጊዜ ብርሃን ያያል። ብርሌ የሚመስል የሚያንጸባርቅ ድምፅ አየዋል። ጌታ ኢየሱስ ይባላል። ራእየ 6 ራሱ ላይ በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ አይኖቹ የሞሏቸው አራት እንስሶች ነበሩ። ኢየሱስ ጌታ። ስለ እነዚያ እንስሶች እስያስ ምን አለ? 6:2 ላይ ኢየሱስ ጌታ ነው። እስያስ ላይ ሱራፌልም ከእርሱ በላይ ቆሞ ነበረ፣ ለእያንዳንዱም 6 ክንፍ ነበሩት፣ በሁለትም ክንፉ ፊት ይሸፈኑ ነበር ይላል። ኢየሱስ ጌታ ነው። አስጨናቂ መንፈሶችም እሱ ጋር የሚመስሉ እየሆኑ የሚቆሙ መላእክቶች ነበሩ። መላእክቶች የሚመስሉ እነዛ ያ የብርሌም የብርጭቆ ብርሌ የመሰለው ከዙፋኑ ስነሳ ያ ነጭ የለበሰው ስነሳ እነዛ የማይመቹ መናፍስቶች ሲራገፉ እናያለን። ቦታቸውን ስለቁ እናያለን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለተቀመጠው በዙፋኑም ላይ ላለው ለዘላለም ከዘላለም እስከ ዘላለም በሕይወት ለሚያኖረው ለእርሱ ክብር፣ ውዳሴ፣ ምስጋና በውስጡ በሰጡት ጊዜ 24ቱም ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚያኖረን እየሰገዱ ጌታችንን አምላካችን ሆይ አንተ ሁሉም ፈጥረሃልና ስለ ፈቀዴ ሆኗልና ተፈጥረውማልና ክብር ውዳሴ ኃይልም ልትቀበል ይገባሃል እያሉ ኢየሱስ ጌታ። ዛሬ ለኢየሱስ ክብር ይገባል የምለው መልእክት ነው የሚያገለግላቸው። ክብር ይገባሃል። የምሳኔ የለህም፣ ክብር ይገባሃል። አዶላይነ ኤልሻዳይነ አልፋነ ኦሜጋነ ክብር ይገባሃል። በምታደርገው ሁሉ ላይ አንተ ክብር ይገባሃል። በምሰረን ሁሉ ላይ ክብር ይገባሃል። የምንሰጥው የለም፣ የምናደርግህ የለም። ከማመስገን ውጭ እያሉ ቀና ስሉት የታረደው በግ ፊታቸው ላይ ነጭ ልብስ ገብቶ እየቆመ ኢየሱስ እያሉት ጎንበስ ብሎ ቀና ስሉት ደግሞ ክብሩ ፊታቸውን ሲወርስ እናያለን። ስለዚህ ይገባሃል የሚል ቀን ነው ዛሬ። ለእግዚአብሔር ምስጋና ይገባዋል። የተሸከመልን አቀተን ያላለን ወድቀናል ስንል ጠፍተናል ስንል ዘመኖቻችን ሪቋል ስንል አጠገባችን ያለው በጠለን ሰዓት ኢየሱስ ከኛ ጋር ይገባሃል የምንለው አምላክ አለ። ይገባሃል የምንለው ጌታ አለ። ያን እስራኤል እግዚአብሔር አምላክ በቃ ሁሉንም ነገሮች የጨረሰ አንድና የመጀመሪያ ትንቢት መጽሐፍ ነው። የመጀመሪያ ትንቢት መጽሐፍ ነው። ሁሉንም ስለ ክርስቶስ ጠቅልሎ እያያዘ ዮሐንስ ራእይን ስታነቡ የሆነ በቀሼክ የማያደርግ ነገር የምታገኙበት ቦታ ክብሩ የታየበት ድንጋው ልብ ፈንቅሎ የሰማይና የምድር እሳት የተገለጠበት የሚገባው ምስጋና የምንሰጠው አምላክ የተገለጠልን ራእይ በጣም በጣም ከባድ ትንቢት መጽሐፍ ነው።
ኢየሱስ ለዘላለም ይባረክ። ሁሉም ፈጥኖ ስለ ፈቀደ ሆኗል። በቃ እሱ ሲፈቅደው በህይወታችን የሚሆነው እሱ ሲናገር ነው የኛ ህይወት ላይ የሚናገረው። ኢየሱስ ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃልና ስለፈቀደ ሆኗል። ኢየሱስ ጌታ ኢየሱስ ስለፈቀደ ነው ይሄ ነገር የሆነው የሚል ሰው አለ። ኢየሱስ ስላደረገ ነው ይሄ ነገር የሚሆነው የሚል ስለፈቀደ ነው ወገኖች፣ አንድም ነገር ሳይቀር በህይወታችን ላይ እየተፈጸመ ያለው ኢየሱስ ሳይፈቅድ ምንድን ነው ያለን ቃሉ? ከጭንቅላታችሁ ከጸጉራችሁ አንድ ስንዝር አትበጠስም ቃሌ ካናገር ፈቃዴ ሳይኖር ብሏል። ስለዚህ እግዚአብሔር አምላክ ፈቅዶን እና ወዶን የኖረን ሰዎች ምናደርግ? እናመስግነው። ይገባሃል ምስጋና በሉት። ለአንተ ይገባሃል አምልኮ በሉት። ይገባሃል ለሰራው ሁሉ እውነት። ብዙ ስራፌሎችን ብዙ መናፍስት መላእክቶችን ከእግሩ በታች የረገጠው መጽሐፍ ቅዱስ ክፍል ብዙ እኔ መላእክት ይሆናለሁ ብሎ ሉሲፌር የወደቀበት ዘንዶ የተቀጠቀጠበት ሰባቱ ማኅተም የያዘ የተገለጠበት የእግዚአብሔር ቃል ያለበት ኃያል የሆነ ወንጌል ክፍል ክብረ ኢየሱስ ሲሆን ዮሐንስ ራእይ ኢየሱስ ክርስቶስ በዮሐንስ ራእይ ብዙ ነገሮችን ተናግሯል። ኢየሱስ ዮሐንስ 15:2 ላይ ሲንደርስ ራሱ ምንድን ነው ያለው? ስለ እንስሶቹ ምን ይናገራል? በእሳትም የተቀላቀለውን የብርጭቆን ባሕርይ የሚመስለውን አየው፣ በአውሬውና በምስሉም በስሙ ቁጥር ላይ ድል ነስቷል የነበረው የእግዚአብሔር በገና ይዞ በብርጭቆ ባህር ላይ ሲቆሙ አየው። ድል የተነሳው ሞት ያልቻለው ድንበራችን ከዳር እስከ ዳር እንድናይ እንደ ንስር ሪቀን እንድንሄድ ኃይል የሰጠን የእግዚአብሔር ቃል። ስለዚህ ይገባሃል እንበል፣ ምስጋና ይገባሃል እንበል፣ አሜልኮ ይገባሃል እንበል፣ ሽብሻባ ይገባሃል እንበል፣ እኔ ሊዋረድ አንተ ከፍ ልትል ይገባሃል እንበል። ዛሬ ቃሉ የምናገረው ይሄ ነው። ይገባሃል። በቃ ከእኔ የሚወጣው ምስጋና ይሁን፣ ከአንተ የሚወጣው ምስጋና ይሁን፣ ከቤትህ የሚፈልቅ ምስጋና ይሁን፣ ከቤትህ የሚፈልቅ ምስጋና ይሁን። ዛሬ ይህን ሁሉ ለሰራኸው ለጌታ ይገባሃል። መልካምን ሰርተ ይህን 2024ን በውጭ ዓለም በብዙ መንገድ በብዙ ቴክኖሎጂዎች ውስጥ በብዙ አየሩ በብዙ ኬሚካሎቹ የሚጨርሱት ምድር ላይ እኛን ሸሽጋይ እኛን ደብቀ ያዝከው ኢየሱስ ይገባሃል እንበል። አምልኮ ይገባሃል፣ ምስጋና ይገባሃል። በዙፋኑ ላለው በዙፋኑ ላለው ይገባሃል። 24ቱ ሽማግሌዎች ቀና ብሎ ከፍ ስሉት የሚያዩት የሚያንጸባርቅ ነው። እግሩ ናስ የሆነ ፊቱ እሳት የሆነ ነበልባል የሆነ ወርቅ እንደ ወርቅ የሚያብለጨልጥ ኢየሱስ የታየበት መድረክ ነው። ክብር ለኢየሱስ ክርስቶስ ይሁን፣ ምጉስ ለኢየሱስ ክርስቶስ ይሁን። ስለዚህ ይገባሃልና ታርዳልና ይገባል። አይኖቹ የሞሉበት አራቱ እንስሳቶች ምንድን ነው? ይገባሃል። ያንስብያል። በቃ እኔ የሚያመልከው ያንስብያል፣ እኔ የሚናገረው ያንስብያል። ኢየሱስ ጌታ ነው። ከመጀመሪያ ስንነሳ ከዚያም በኋላ አየው፣ እነሆ በሰማይ የተከፈተ ደጅ እንደ መለከት ሆኖ ስናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳያለሁ አለ። ምን ይሆናል? እግዚአብሔር ልጅ ኢየሱስ በመንፈስ ተገልጦ የምታይበት፣ በሰው ልጆች ላይ በአካል መጥቶ የምታይበት፣ የደረቁ አጥንቶችን አንስቶ የሚያሳይበት ይህ ጊዜ ይገባል ነው የምንለው። ይህ ጊዜ ይገባል የምንልበት የምስጋና ጊዜ ነው ወገኖቼ። ማቴዎስ 3:16 ላይ ምን ይላል? ኢየሱስ ከተቀመጠ በኋላ ወዲያውም ከውሃ ወጣ፣ እነሆ ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይ ሲመጣ አየው። ጂሰስ የእግዚአብሔር ልጅ ኢየሱስ ክርስቶስ በመንፈስ ቅዱስ በዮሐንስ እጅ ሲጠመቅ የመጣው የእግዚአብሔር ልጅ እሳት፣ የእግዚአብሔር ልጅ መንፈስ፣ የእግዚአብሔር ቃል መንፈስ ነው። የእግዚአብሔር ቃል እሳት ነው። የእግዚአብሔር ቃል ብቅ ምንበል ፓወር ነው። እሱ ታየ በእርግብ ሆኖ በእሱ ላይ ሲቀመጥ። ስለዚህ ምንድን ነው አሉት? ምስጋና ሰጡት።
ይገባሃል አሉት። ይሄማ የእግዚአብሔር ልጅ ነው፣ ይሄማ ልዩ ነው። እሱ እኮ ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ፣ በዮሐንስ እጅ ሲጠመቅ፣ እርግብ አምሳል በእሱ ላይ ሲወርድ፣ የእግዚአብሔር መንፈስ ሲታይ፣ የኔና የአንተ አድራሻ የሚቀይር እሳት የታየበት ቀን፣ የኔና የአንተ አድራሻ የሚለወጥ ኃይል የታየበት ቀን። ስለዚህ ምስጋና ለአንተ ይገባሃል። በመንፈስ ቅዱስ በእርግም አምሳል መጥተህ የወረድከው የመንፈስ ቅዱስ እሳት ለአንተ ይገባሃል። ለአንተ አምልኮ ይገባሃል። ለአንተ ሽብቻባ ይገባሃል። የተከፈተ ነገር አለ። የተከፈተ በር አለ። የተከፈተ መንፈስ ቅዱስ እሳት አለ። የተከፈተ የእግዚአብሔር ኃይል አለ። ስለዚህ ይገባሃል በሉት። ይገባሃል። እውነት ይገባዋል። ለኢየሱስ የምሳነው ነገር የለም። ያየው ይህን ነው። ዮሐንስ 1:10 ላይ ራሱ ራእይ ላይ 1:10 ላይ በጌታ ቀን በመንፈስ ነበር፣ በላይም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማው። የኢየሱስ መምጫ ወዲያውም በመንፈስ ነበሩ፣ እነሆ ዙፋኑ በሰማይ ቆሟልና በዙፋኑ ላይም ተቀምጬ ነበረ። ሃሌሉያ። ተቀምጦም የነበረው በመልአኩ የያሴዲንና የሰርዴስን እንቁ ይመስል ነበረ። ኢየሱስ ጌታ ነው። የተስተካከሉ ለታዩ የማይቻሉ የተለዩ እንቆች ነበሩ የሚመስለው። ኢየሱስ ክርስቶስ ነበልባል እሳት ውስጥ ማንም የማይችለው እሳት ውስጥ ሲቀመጥ፣ የማይችለው መንፈስ ውስጥ ሲቀመጥ ሊያይ ማንም አይችልም። የሚያስፈራ ኃይል ነበር፣ የሚያስደንቅ ኃይል ነበር። ክብር ለኢየሱስ ይሁን። ይገባሃል በሉት። ዛሬ ምስጋና ይገባሃል። አንተ ነህ ለእኔ ህይወት ያበራ፣ አንተ ነህ ለእኔ መንገድ የከፈትክልኝ። ለኢየሱስ ለአንተ ይገባሃል በሉት። ዛሬ ይገባል የምንለው ቀን ነው። ለመንፈስ ቅዱስ ክብር ይገባሃል። ለእግዚአብሔር ልጅ ክብር ይገባሃል። ለታረደው በግ ክብር ይገባሃል እንበል። ቃሉን ለእኔ ለእናንተ እግዚአብሔር ይባርክ። ይህንን ቃል የምሰሙት ለጌታ ሁል ጊዜ ምስጋናን እንድንሰጥ እግዚአብሔር ይፈልጋል። ምስጋናችሁ ወደር የሌለ እንዲሆን በኢየሱስ ስም እለምናችኋለሁ። በዚህ ቃል ተባርካችሁ ለሌላ ሼር አድርጉ። በኢየሱስ ስም ሻሎም።